እንዴት ናችሁ? የሀበሻ ፒሲ ሶሉሽንስ ኤንድ ቱቶሪያልስ ቤተሰቦች ከወዲሁ ለድምጽ ጥራት ችግር ካለ ይቅርታ ጠይቃለሁ። በኤርፎንስ ብታዳምጡት የተሻለ ጥራት ያለው ድምጽ ይኖራል። ዛሬ ይዤላችሁ የመጣሁት ምንድነው ብዙ ጊዜ የፍላሻችን ወይም ሚሞሪያችን የስልካችን ሚሞሪ ስንከፍተው ጥሩ የሆነ የምንፈልገው ዳታ ይዞብን ግን የሆነ ሰዓት ስንከፍተው ፎርማት አድርገው ካልሆነ አይከፍትም ይላናልና ዳታችንን ሉዝ እናደርጋለን ፎርማት ብናደርገው ማለት ነው። ግን ዳታችንን ሉዝ ሳናደርግ እንዴት ዳታችንን ሪከቨር አድርገን ከዛ ፎርማት እናደርገዋለን የሚለውን ከዛ እንዴት ነው ዳታችንን ማትረፍ የምንችለው? ሚሞሪያችን ብዙ ጊዜ የምንፈልገው ነው የሰርግ የልደት ሊሆን ይችላል የተለያዩ ፕሮግራሞች ፎቶዎች ወይም ሌሎች የሥራ ዶክመንቶች ይዞ ሊጠፋብን ስለሚችል ማለት ነው። አሁን እዚህ ጋር ይሄ ሚሞሪ ሪከቨሪ ያደረግን አብረን እናያለን። ለምሳሌ ዩኤስቢ ድራይቭ ኤፍ የሚለው እዚህ ጋር ስንከፍተው ራይት ክሊክ ላድርግና ላሳያችሁ። ራይት ክሊክ ኦፕን አልኩት። ምንድነው የሚለው you need to format the disk in drive F ነው የሚለው before you can use it ፎርማት አድርገው ይለናል። ስለዚህ ታያችኋል ይሄ ፎርማት አድርገው ይላል። ስለዚህ አሁን ፎርማት ካደረግነው ዳታችን ሊጠፋ ነው። ስለዚህ ምንድነው የምናደርገው? ብዙ ሰው ስለሚቸገር ብዙ ሰው ይሄ መፍትሄ አዘጋጅቼላችኋለሁ። አሁን ቀጥታ ወደ ፕሮሰሱ እንሄዳለን። እንዴት አድርገን ይሄን ፊክስ እናደርጋለን የሚለው ማለት ነው። ስለዚህ ፎርማት ሳታደርጉ መጀመሪያ ይሄንን ካንሰል አድርጉት። ኦኬ ሶሪ ትንሽ ቢዚ ሆነ ኮምፒውተሬ። ታያችኋል you need to format the disk in drive F before you can use it ነው የሚለው። ስለዚህ ቀጥታ አሁን ከታች ዲስክሪፕሽን ላይ ሊንክ አስቀምጥላችኋለሁ። የሆነ ቱል እናውረድ። እዚህ ጋር ጉግል ጋር ሄዱና እዚህ ጋር ጻፉ እስኪ send find and mouse ወይም ከታች ዲስክሪፕሽን ላይ ሊንክ ላይ ጽፍላችኋለሁ find and mount የሚል ዌብሳይት ጋር ሄደን የሆነ ቱል እናውረድ። partition and mount ይላል። ይሄ የመጀመሪያው ነው። እሱን ሊንክ እንንካ። እዛው ገብተን አንድ ቱል እናወርዳለን። ይሄኛው ዌብሳይት ማለት ነው። ስለዚህ ፓርቲሽን ከታች ሄደን እዚህ ጋር ዳውንሎድ የሚል አለ። ይሄኛውን ዳውንሎድ find and mount የሚለውን እንነካለን። ከዛ እዚህ ጋር ዳውንሎድ partition find and mount for windows ይላል። ይሄንን ሊንክ እንነካለን። እዚህ ውስጥ ከገባን በኋላ እኔ ኦሬዲ ዳውንሎድ አድርጌያለሁ። ዳውንሎድ ስላደረኩኝ እዚህ ጋር ዳውንሎድ የጨረሰው ኦፕሽን ይመጣል። ፎልደራችን ጋር ሄደን ኢንስታል እናደርገዋለን ማለት ነው። ዳውንሎድ ያደረግንበት ጋር ከፍተን ኢንስታል እናደርገው። ፈጠን አድርጎ ነው ኢንስታል የሚያደርግልን። ከዛ እዚህ ጋር ፕሮግራምስ ውስጥ ዳውንሎድስ ውስጥ ፋይላችን አለ ማለት ነው። እዛ ጋር ይታያችኋል fnm setup ይላል። እንዳይጠፋችሁ ስሙ fnm setup ይላል። ዳይሬክት ይሄንን ደብል ክሊክ አድርጋችሁ መክፈት ነው። ኢንስታል ማድረግ አለባችሁ። ይሄንን ቱል ኢንስታል እናደርግና ቀጥታ ይሄንን ቱል ኢንስታል እናደርጋለን። ከዛ እዚህ ጋር yes or no የሚል ኦፕሽን ይመጣላችኋል። ትንሽ ቢዚ ስለሆነ ነው ኮምፒውተር አንዴ ትዕግስት ይኖራችሁ ጠብቁት። እሺ ከዛ እዚህ ጋር yes እንለዋለን። እኔ ኢንስታል አድርጌዋለሁ ቀድሜ እናንተ ለማሳየት። ከዛ በኋላ ይከፍትልናል። አሁን እኔ ኢንስታል ስላደረኩት ይመጣል። እዚህ ጋር አለ ከታች ታያችኋል። welcome to the find and mount setup wizard ነው የሚለው። ኔክስት እያለን ምንድነው ፕሮግራም
እዚህ ጋር ኔክስት እያላችሁ ክሬት ማድረግ ነው። ክሬት ዴስክቶፕ አይከን ይላል። ኔክስት ከዛ ኢንስታል የሚለውን ትነኩታላችሁ። እኔ ኦልሬዲ ኢንስታል ስላደረኩት አለኝ። ወደዛ እንሄዳለን። ኢንስታል አድርጌዋለሁ። እዚህ ጋር ይታያችኋል። ይሄ እኔ ኢንስታል አድርጌያለሁ። ቀጥታ ይሄንን እንከፍታለን። ይሄንን ከከፈትን በኋላ እንዴት ነው የምናደርገው የሚለውን አብረን እናያለን። እሺ ታፋኑ እሺ ከዛ ፋይንድ ኤንድ ማውንት ዶት.ኤክስ ከፈተልን። ይሄንን ኤክስፓንድ አድርጌ ላሳያችሁ። ይሄ እንደምታዩት እዚህ ጋር ቶሺባ ይላል። ይሄ የኮምፒውተር ሃርድ ዲስክ ነው 500 ጂቢ ይላል። እንደገና ቀጣይ ዩኤስቢ ስቶሬጅ ዲቫይስ ዩኤስቢ ዲቫይስ 7 ጂቢ ይላል። 7 ጂቢ ይሄ ነው እንግዲህ ዳታዬን አልከፍትልኝ ያለ ፎርማት አድርገኝ ሁለተኛው ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር ራይት ክሊክ እናደርግና እዚህ ጋር ስካን ይላል። ስካን እንበለው። ስካን ስንለው እዚህ ጋር ሶስት ኦፕሽኖች አሉ። ኢንተሌክቹዋል ስካን፣ ኖርማል ስካን። እዚህ ጋር ሶስተኛውን እንመርጣለን ማለት ነው። ሶስተኛውን ቲክ እናደርጋለን። ታያችኋል። ሶስተኛውን መርጠናል። ቀጥታ ስካን ነው የምንለው። ስካን እንለዋለን ማለት ነው። ከዛ ፓርቲሽን ያመጣልናል። እዚህ ጋር ታያችኋል። ፓርቲሽን ብዙ ጊዜ አንድ ፓርቲሽን ሊያመጣ ይችላል፣ ሁለት ፓርቲሽንም ሊያመጣ ይችላል። ፓርቲሽን ሁለተኛው ፓርቲሽን ከመጣ ሁለተኛውን ካንሰራለን። ግን ስካን ኮምፕሊት እስከሚለን ትንሽ መጠበቅ ይገድልናል። ስካን አድርጎ እስከሚጨርስ ለጊዜው ይሄን ፓርቲሽን አምጥቶልናል ማለት ነው። ሁለት ፓርቲሽንም ሊኖረው ይችላል። ፓርቲሽን 1 እና ፓርቲሽን 2 ብሎ እዚህ ጋር ሊያመጣላችሁ ይችላል። አንዳንዴ አንድ ፓርቲሽን ብቻ ሊያመጣ ይችላል። እዚህ ጋር አይኤፍኤ የ7 ጂቢ ነው ኖት ማውንትድ ይላል። ከዛ ትንሽ ተጠብቁታላችሁ። ኦኬ እንግዲህ ይሄ ዩቲዩብ ቻናል ብዙ የተለያዩ ቱቶሪያሎችን ከዚህ በፊት የሰራኋቸው አሉ። ወደፊትም ለእናንተ ይጠቅማሉ ያልኳቸውን ነገሮች እሰራለሁ። በተቻላችሁት መጠን ላይክ፣ ሰብስክራይብ እና ሼር በማድረግ እንድትተባበሩ ጠይቃችኋለሁ። ላይክ አድርጉልን ለብዙ ሰው እንዲደርስ። የተለያዩ የዊንዶውስ ፊክስ የማድረጊያ ቱሎችን፣ የተለያዩ የኮምፒውተር ቱቶሪያሎችን እዚህ ዩቲዩብ ቻናል ላይ በሀበሻ ፒሲ ሶሉሽንስ ኤንድ ቱቶሪያልስ የዩቲዩብ ቻናል እለቃለሁ ማለት ነው። ኮሜንት አድርጉልኝ። የምትፈልጉት ነገር ካለ ኮሜንት አድርጉልኝና እዛ ላይም ቪዲዮ አዘጋጅላችኋለሁ። አሁን እንደምታዩት እዚህ ጋር ስካን ኮምፕሊት ብሎ አምጥቶልናል። ስካን ኮምፕሊት ይላል። ስካን ኮምፕሊት ብሎ አምጥቶልናል። ከዚህ በኋላ ይሄን ክሎዝ ማድረግ ነው። ኦኬ ከዛ ይሄ ስካን ኮምፕሊት ብሎ ከመጣ በኋላ ይሄን ክሎዝ አድርጉትና ቀጥታ እንደምን እናደርገው ወደ ፓርቲሽኑ እንሂድና እዚህ ጋር ፓርቲሽኑ ጋር ሄደን ራይት ክሊክ እናደርጋለን። ፓርቲሽኑ ጋር ሄደን እዚህ ጋር ራይት ክሊክ እናደርጋለን። ከዛ ማውንታስ የሚል አለ እዚህ ጋር ይታያችኋል። ማውንታስ በሉት። ከዛ ይሄ ኦፕሽን ይመጣልናል። ሴሌክት ድራይቭ ሌተር ይላል። ኤ ነው። እዛ ጋር የፈለጋችሁትን ስጡት። ኤምኤልኬ የፈለጋችሁትን ለምሳሌ እኔ የሰጠሁት ኬ ድራይቭ ላይ ኦፕን ቮሊዩም ኢን ዊንዶው ኤክስፕሎረር በዊንዶው ኤክስፕሎረር ክፈትልን ብለን ከዛ ኦኬ እንለዋለን። አሁን ከዚህ ዳታችንን ይከፍትልናል። ዳታችን ይከፍትልንና የምንፈልገው ሚሞሪያችን ላይ ያለው ዳታ በሙሉ እዚህ እናገኘዋለን። ከዛ ቀጥታ ያው ትንሽ እንጠብቅና ትንሽ ጠብቁ ከፍታል ማለት ነው። እንዴ ያለን ፎርማት አድርጎኝ ያለው ዳታ እዚህ እናገኝና ቀጥታ እሱን ኮፒ አድርገን ሌላ ቦታ ፔስት እናደርገውና ከዛ ነው ፎርማት የምናደርገው።
ፋይል ኤክስፕሎረር እስከሚገባ ትንሽ ቆይብን። እሱን እንግዲህ በትዕግስት መጠበቅ አለባችሁ። ቶሎ ዘግታችሁ መውጣት የለባችሁም። ይመጣል እርግጠኛ ነኝ። ወይም ጨርሶ ከሆነ እኛም ማኑዋሊ ሄደን ቀጥታ መክፈትም እንችላለን ከፈለግን። ከፍቷል። እንደውም እኛንም እንጂ እዚህ ጋር ከፍቷል። ታያችኋል። ሎካል ዲስክ ኬ ይላል። ኬ ነበር ያልነው አይደል ስሙን። ይሄ እንዳለ ሚሞሪያችን ጋር ያለ ፋይል ነው። ከዛም ደግሞ እናደርገው ሴሌክት ኦል ሴሌክት እናደርግና ራይት ክሊክ አድርገን ይሄንን ኮፒ አድርገን ባክአፕ እዛ ኮምፒውተራችን ሃርድ ድራይቭ ጋር ወስደን ፔስት እናደርገዋለን ማለት ነው። ኦኬ ሶሪ ትንሽ ከዛ ይሄን ኮፒ አድርጉትና ለምሳሌ እኔ ዴስክቶፕ ጋር ሄጄ ይሄንን ዳታዬን ራይት ክሊክ ላደርግና አዲስ ፎልደር ክሬት አድርጋችሁ ፎልደር ሚሞሪ ካርድ ብላችሁ ሶሪ በአማርኛ ጽፎት እሺ ሚሞሪ ካርድ ብለው እዚህ ጋር ሄጄ ዳታዬን እንዳለ ፔስት ማድረግ እችላለሁ ማለት ነው። ሚሞሪ ካርድ የሚለው ጋር ሄጄ ዳታዬን እዚህ ውስጥ እዚህ ፎልደር ውስጥ ኮፒ አድርጌ አለው ከዛ እዚህ ፔስት እለዋለሁ። ኦኬ ትንሽ ቢዚ ይሆናል። ኦኬ ይሄ እንክፈትና እዚህ እንከፍተን እዚህ ውስጥ ፔስት ማድረግ እንችላለን። ኤምፒቲ ፎልደር ክሬት አድርገናል ዴስክቶፕ ላይ ዳታችንን ባክአፕ ወስደን ከዛ ሄደን ሚሞሪ ካርድ ከፍቷል። ከዛ ይሄንን ፔስት እንለዋለን። ፔስት ባሉት ከዛ ዳታችሁ እንዳለ እዚህ ጋር ይመጣል። ዳታችሁ ይመጣል እዚህ ጋር ፔስት ይሆናል። አንድሮይድ ምናምን ይላል። ኦኬ እኔ ለአሁን ስለማልፈልገው ካንሰል አደርጋለሁ። ከዛ ቀጥታ ይሄን ከጨረሳችሁ በኋላ ምንድነው የምናደርገው? አድርገን ከጨረስን በኋላ ቀጥታ ወደ እንትናችን እንሄድና ወደ አፕሊኬሽናችን ፋይንድ ኤንድ ማውንት የሚለውን አፕሊኬሽን እንከፍታለን። ከዛ በኋላ ምንድነው የምናደርገው? አሁንም እዚህ ጋር ሄደን ራይት ክሊክ እናደርጋለን። አንማውንት እንበለው። አንማውንት መልሰን አንማውንት እንለዋለን። ታያችኋል። do you want to dismount disk key? እንግዲህ ኮፒ ፔስት አድርጋችሁ ፋይሉ ፔስት አድርጎ ከጨረሰ በኋላ ነው አንማውንት የምንለው። ፔስት አድርጋችሁ ኮምፒውተራችሁ ላይ አስቀምጣችሁ ከጨረሳችሁ በኋላ ዳታችሁን እዛ ባክአፕ አድርገናል። ከዛ ሲጨርስ ነው የስ የምንለው። በጣም ብዙ ዳታ ስለሆነ ነው ያቋረጥኩት። ከዛ አንማውንት አድርገናል። ከዛ ቀጥታ ሄደን ይሄንን ክሎዝ አድርጋችሁ ቀጥታ ሄዳችሁ ፎርማት ማለት ትችላላችሁ። ታያችኋል። የሲፕድ ድራይቭ አሁንም ድጋሚ ብትነኩት you need to format the disk drive ነው የሚለው። ስለዚህ እዚህ ጋር ራይት ክሊክ እናደርግና ፎርማት እናደርገው። ፎርማት እንግዲህ አሁን እዚህ ጋር ፎርማት መጥቶልናል። ስታርት ዋርኒንግ ያው ባክአፕ ወስደናል። ከዛ ይሄን ፎርማት እናደርገዋለን ማለት ነው። ከዛ ፎርማት ከሆነ በኋላ ቀጥታ ፎርማት ኮምፕሊት ይላል። ታያችኋል።
አሁን አያችሁት ዳታችን ሚሞሪያችን መስራት ይችላል 7.42 ጂቢ ፍሪ ኦፍ 7.42 ጂቢ ላይ እዚህ ጋር ሄደን ሚሞሪያችን ውስጥ ገብተን ቅድም ባክአፕ የወሰድነው ዳታ ሚሞሪ ካርድ የሚለውን ይሄን ከፍተን ይሄን ዳታ በሙሉ እኔ አንድ ብዙ ኮፒ ስላደረኩ ነው ሁሉንም አመጣን ሚሞሪያችን ጋር ፔስት ማለት እንችላለን ማለት ነው ባክአፕ የወሰድነው ወደ ሚሞሪያችን መገልበጥ እንችላለን ለምሳሌ ነው እዚህ ውስጥ ያለውን ዳታ መልሼ መገልበጥ ፈልጋለሁ ኦኬ ታያችኋል ይሄ አሁን ከሚሞሪ የወሰድኩት ነው ይሄንን እንዳለ ኮፒ እናደርግና ራይት ክሊክ ኮፒ ሶሪ አንዱ ከትና ያልኩት ይቅርታ እሺ ራይት ክሊክ እዚህ ጋር ኮፒ እናደርግ ኮፒ ያደረግነው ከዛ ሚሞሪ ካርድ ምንድን ነበር የሚለው USB ድራይቭ F ነው እዚህ ጋር ሚሞሪያችን ማለት ነው ባዶ ነው ሄደን ዳታችንን መልሰን ፔስት እናደርጋለን ማለት ነው አሁን ፔስት እያደረገን ይታያችኋል እየተቀበለ ነው አመሰግናለሁ ላይክ ሼር ሰብስክራይብ ማድረግ አትርሱ ይሄ ይጠቅማችኋል ብዬ አስባለሁ ቴንክ ዩ አበሻ ፒሲ ሶሉሽንስ ኤንድ ቱቶሪያልስን ሰብስክራይብ ታደርጉ ደስ ይለኛል አመሰግናለሁ